ሰላም ለእናንተ ይሁን። ዛሬ የማሳያችሁ ሳምቡሳ መልፉፍ ነው። አነሳዊሊ መልፉፍ ሳምቡሲ ዚያዳ ሄሎ ማልጅብን ሴንሴም ጅብን እና የጥቅል ጎመን በስቡስ ሳምቡሳ ነው የምሰራው። ስለዚህ ለዛ የሚያስፈልገኝ እዚህ ጋር ውሃ ጨምራለሁ። ገንፈል ነው የማደርገው። በጣም አሪፍ ነው። እኔ በፍቅር ነው የምወደው። ብዙ ሰዎች ይወዱልኛል። ለእናንተም ሰርታችሁ እንደሚወደድላችሁ እርግጠኛ ነኝ። በተለይ ዱባይ ላይ በጣም ነው የሚወደደው። የዱባይ ነው። ብዙ ሰዎች እንኳን ያውቁትን አላውቅም። ዱባይ ላይ በጣም ነው የምንሰራው እና ይሄን ይመስላላችኋለሁ። እዩት። ለመልፉፉ አሹ ለመስራት ማለት ነው፣ ለጥቅል ጎመኑ አሹ ለመስራት እዚህ ጋራ ዝብደ ያስፈልገኛል። ዝብደ ጨምራለሁ። እዚህ ጋራ ሽንኩርቱ ጨምራለሁ። ይሄ ነጭ ሽንኩርት ትልቁ ማለት ነው። አንሃጢ በሰል ዋህድ ይህንን ትልቁ ይህ ነጩ ነው። እዚህ ጋራ ምልህ ጨምራለሁ፣ ጨው ጨምራለሁ። እንቱ ከመሄድ ያጡ በጣም ቆንጆ ነው። ዚያዳ ሄሎ ጣህን ዚያዳ ዚያዳ ወላዚ እዚህ ጋራ ፍጥር አለ እንደምትመለከቱት፣ ይሄ ቆንጆ ነው። ከዛ አሁን ይሄን ፍጥሩን እንጨምራለን፣ መሽሩሙን ማለት ነው። ይሄን እንጨምራለን። ቤት ውስጥ ሰርቶ መብላት ነው የመሰለ ነገር አለ። ቤት ውስጥ የተሰራ ነገር ጥሩት ያለ ጽዳት ያለው ነው። አሁን ጥቅል ጎመኑን እንጨምራለን፣ መልፉፉን ማለት ነው። የተቀቀለውን ኤዳ ስትዊ መልፉ ኑስ ኑስ ስትዊ ሙስ ያዳ እና እሱን እንጨምርና በደንብ እንደባልቀዋለን። ውሃውን መጠጥ ማድረግ አለበት። አሁን ጨርሰናል። ይኸውላችሁ ምጥቅ አድርጎልናል እና ውሃውን ጨርሰናል። ክለ ማይ ከላስ ማፊ ማይ ፍርቱ ሄዳ ማፊ ማይ አበዳን እና ከዛን እናቀዘቅዘዋለን ማለት ነው። ሰው ባርድ ኦኬ። አረብኛ የምናገረው አማርኛ ለማያውቁ ልጆች ነው እና እናጠፋዋለን ጋዙ። ስቲል ክላስ ነኝ። ሰው ባርድ ኦኬ። አልቁጡ ፍልፍል አስዋድ ወይም ደግሞ ቆንዶ በርበሬ ትንሽ ጨምሩበት። ቆንጆ ጣዕም ይኖረዋል ቆንዶ በርበሬ። መልፉፉ እንደዚህ ሆኗል ማለት ነው። ከዛን እዚህ ጋራ አና አርቂ አልሂም ባርድ ዚያዳ ይዳ መልፉፍ እና እንደዚህ ከቀዘቀዘ በኋላ ባጦኔስ ወይም ደግሞ ፐርሲሊ ማለት ነው እንጨምርበታለን። ከዛን እዚህ ጋራ ሞዘሬላ ጅብን አለኝ። ሞዘሬላ ጅብን ቺዝ ማለት ነው። ሞዘሬላ ቺዝ እጨምርበታለሁ። ከዛ እንደዚህ እንደባልቀዋለን። አሁን ሬዲ ሆኖልናል ማለት ነው። ወላ ዚያዳ ሄሎ ከለስኒ እሺ።
አሁን እዚህ ጋራ ምን ጨምራለሁ መሰላችሁ? እሺ እዚህ ጋራ አሁን ሳምቡሳዬን እሰራለሁ። በሊጥ ነው ያጣበኩት። አንድ ሰው ሄደ አዥኒ አዥኒ አብያት ጣይን አብያት ነው። ዋናው አሹ ነው ውስጥ የሚጨመረው ነው።